ሰላም ሰላም የተከበራችሁና የተወደዳችሁ የነርሲንግ ሚዮር ዩቲዩብ ቻናል ቤተሰቦች ዛሬ ይዤላችሁ የመጣሁት ነርሲንግ ሊደርሺፕ ኤንድ ማኔጅመንትን አብረን የምንመለከት ይሆናል። ለዚህኛው ዩቲዩብ ቻናል አዲስ ከሆናችሁ ሰብስክራይብ ማድረጋችሁን እንዳትረሱ። ወደ ቪዲዮ ነርሲንግ ማኔጅመንት ምን ማለት ነው የሚለውን አንድ ባንድ እናያለን። ከዛ ፊት ማኔጅመንት የሚለው ነገር ምንድን ነው የሚለውን እናያለን። ማኔጅመንት ማለት አብዛኞቻችሁ እንደምታውቁት እርግጠኛ ነኝ ማኔጅመንት ኢዝ the art of the getting things done through the people ምንድነው ያ ማኔጅመንት ኢዝ አን አርት ነው። ያ አርት ነው፣ ተግባር ነው። እንዴት የተወሰኑ ሰዎች አንድ ላይ ሆኖ የሚተከብሩት ተግባር ነው። so it is the process of reaching organizational goals ይላል። ያ ምንድነው የአንድን ተቋም ጎል ወይም የአንድን ተቋም ሚሽን ሪች ለማድረግ ወይም ሰክሰስ ለማድረግ ሰዎቹ በህብረት ሆኖ አንድ ላይ ሆኖና የኦርጋናይዜሽናል ሪሶርስ በመጠቀም ያንን ሂደት ለማድረግ የሚተገብሩ ከሆነ ማኔጅመንት እንለዋለን። አትጠራጠሩ። ማኔጅመንት ስንል የአንድን ተቋም ሪሶርስ በመጠቀም እዛ ተቋም ላይ የሚገኙ ሰዎች ለዛ ተቋም ሚሽንና ጎል ያንን ጎል ሪች ለማድረግ የሚተገብሩ ከሆነ we have to say ማኔጅመንት እንላለን ማለት ነው። ሌሎቹ እንዴት ዲፋይን ያደርጋሉ? ሌሎቹ ምንድነው የሚሉት? ማኔጅመንት ኢትስ አ ፕሮሰስ ነው የሚሉት። ያ ምንድነው? ሂደት ነው፣ ኮንቲኒየስ የሆነ ሂደት ነው። እንዴት? በፕላኒንግ፣ በኦርጋናይዚንግ፣ በሊዲንግ፣ በኮንትሮሊንግ የሆነ ስቴፖቹን ጠብቆ ሂራርኪውን ጠብቆ የሚጓዝ ኮንቲኒየስ የሆነ ፕሮሰስ ነው። ከዛ በኋላስ እዛ ኦርጋናይዜሽን ውስጥ የሚገኙት መንበሮች ይህንን ፕሮሰስ ተከትለው ምንድነው የሚያደርጉት? የኦርጋናይዜሽኑን ሪሶርስ በመጠቀም እና ሰዎችንም በመጠቀም ምንድነው የሚያደርጉት? የኦርጋናይዜሽኑን ጎል ሪች ለማድረግ ወይም ጎሉን አቺቭ ለማድረግ የሚሄዱት እንቅስቃሴ ማኔጅመንት ነው። ስለዚህ ማኔጅመንት ኢዝ ፕሮሰስ ነው የሚለውን ነገር ያዙልኝ። ይሄ እንደዚህ ከሆነ ነርሲንግ ማኔጅመንት ምንድን ነው? ነርሲንግ ማኔጅመንቱ ጋር ስንመጣ ለምሳሌ አንድ ነርስ ወይም አንድ የግሩፕ ኦፍ ነርሶቹ አይዲያ ወይም ፕላን ወይም ጎሉ ኦርጋናይዜሽናል ጎሉ to promotion of health and prevention of disease ከሆነ ያንን ጎል ወይም ያንን ፕላን ሪች ለማድረግ እዛው የሚገኙት ኦርጋናይዜሽናል ኢምፕሎየሮች ግሩፕ ኦፍ መንበር ሲደመር ኦርጋናይዜሽናል ሪሶርሶችን በመጠቀም ያንን ፕላናቸውን አቺቭ ለማድረግ የሚሄዱት ፕሮሰስ ነርሲንግ ማኔጅመንት እንለዋለን። ሶ ይህንን ካልን በፈንዳሜንታል ኦፍ ነርሲንግ ሮሎች አሉ። ምንድነው ሮሎቹ የሚለውን ከነዛ ውስጥ አንደኛው ነርሲስ ቲቸር ነው፣ ነርሲስ ኬር ጊቨር ነው፣ ነርሲስ አድቮኬተር ነው፣ ነርሲስ ጀስት ብዙ ሪሰርቸር ነው እንላለን። ከነዛ ውስጥ አንዱ ነው። ሶ ማኔጀርን በሁለት መንገድ እንከፋፍላለን። አንደኛ ማኔጀር ክላሲፋይድ ኢንቱ ሌቭል እና ክላሲፋይድ ኢንቱ ስኮፕ። ሶ ማኔጀርን ክላሲፋይድ ኢንቱ ሌቭል ስናከፋፍል ሶስት አይነት ማኔጀር አይነቶች አሉ። የመጀመሪያው ቶፕ ሌቭል ማኔጀር የምንላቸው ለምሳሌ የሆስፒታል ሲኦ አይነት ፕሬዚዳንት አይነት ነገሮቹ ቶፕ ሌቭል ማኔጀር ላይ ነው የሚገኙት። ሁለተኛዎቹ ደግሞ ሚድል ሌቭል ላይ ነው፣ መካከለኛው ሌቭል ላይ የሚገኙት። ለምሳሌ ሰቻስ እንደ ዳይሬክተር ኦፍ ነርሲንግ የነርሲንግ ዳይሬክተር ወይም ሜትሮን የምንላቸው አይነት ሰዎቹ የት ነው የሚገኙት? ሚድል ሌቭል ላይ ነው የሚገኙት። ክላሲፊኬሽን ዲፔንድ ኦን ሌቭል ሲሆን በደረጃቸው ሲሆን፣ ሶስተኛው ፈርስት ላይን የሚባሉ ናቸው። እነዛ እነማን ናቸው? ከሲኦ አልፈው ከሜትሮ ወይም ከነርሲንግ ዳይሬክተር አልፎ ለምሳሌ ወርታች ሲወርድ የዋርዶቹ ሄዶቹ ጋር ማለት ነው። ፈርስት ላይ የሚባሉት የየዋርዱ ሄድ ለምሳሌ የኤመርጀንሲ ሄድ ፈርስት ማኔጀር ነው የሚባለው። ስለዚህ እነዛ ናቸው። ሶ ማኔጀር ክላሲፋይ ኢን ሌቭል በሶስት መንገድ እንዲያከፋፍለናል ማለት ነው። ክላሲፋይ ኢን ስኮፕ ሲሆን ፋንክሽናል ማኔጀር እና ጄኔራል ማኔጀር ብለን በሁለት መንገድ እንከፋፍላቸዋለን። ስለዚህ ከላይ ማኔጀሮችን ክላሲፋይ ስናደርግ በሌቭል አከፋፍለናል። ቶፕ ሌቭል ብለናል፣ ሚድል ብለናል፣ ፈርስት ላይን ብለናል። የእነሱ ልዩነታቸው ምንድን ነው? ሪስፖንሲቢሊቲያቸውስ ምንድን ነው የሚለውን እናያለን። ሶ the primary difference between level of managers are the degree of authority። ትልቁ ልዩነት እነዚህ ማኔጀሮች ላይ ያለው ትልቁ ልዩነት የስልጣን ደረጃቸውና የሚቀበሉት ሪስፖንሲቢሊቲ ወይም ኃላፊነት እና የሚተከብሩት አክቲቪቲ ላይ ነው ዲፔንድ የሚሆነው እያለ ነው። ሶ በእነዚህ ነገሮች ልዩነት ሊኖራቸው ይችላል ወይም ይኖራቸዋል ማለት ነው። ለምሳሌ እዚህ ጋር ፎር ኤግዛምፕል የቶፕ ሌቭል ማኔጀር ወይም የሆስፒታል ሲኦ የምንለው ሰውዬ ሳቻስ ነርሲንግ አድሚኒስተር ወይም ሁሉንም ነርሲንግ ሁኔታዎችን ወይም የሆስፒታሉን ሁሉ ነገር ምን ያደርጋል? ያስተዳድራል። ከዛ በተጨማሪ ደግሞ ከፍተኛ ሆነ አውቶሪቲ ያለው ተቋሙ ላይ እና ከፍተኛ ሆነ ሪስፖንሲቢሊቲም ጭምር አለበት እንላለን። ይህንን ቶፕ ሌቭል ላይ ያለው
ኦኬ ሚድል ሌቭል ላይ ያለው ማኔጀር ሮሉ ምንድነው? ሪስፖንሲቢሊቲው ምንድነው? ሶ ሚድል ሌቭል ላይ ያሉት ጊዜ ሁሉ ጊዜ ያላቸው ሮላቸው ምንድነው? ከላይ የመጣውን የቶፕ ሌቭል ላይ የመጣውን የስራ ተግባርን ወይም ዲሳይድ የተደረገውን ነገር ለታችኛው ማቅረብ፣ ለፈርስት ላይ ላለው ማቅረብ፣ ከዛ በተጨማሪ ደግሞ ከታች ከፈርስት ሌቭል ላይ ያለውን ኢሹ ፕሮብለም ወይም የተሰራውን የስራ ሁኔታን በሱ አማካኝነት ወደ ቶፕ ሌቭል ለመውሰድ መሀል ላይ ኢንተርሚዲየት አክሽን አለው ማለት ነው። ስለዚህ ኦርጋናይዜሽን ውስጥ የሚደረገውን ከላይ ላይዘን አይነት ቶፕ ሌቭልን ኮንታክት የሚያደርግ ላይዝን ነው። ሚድል ሌቭል ላይ ያለው አገናኝ ነው ከቶፕ ሌቭል ጋር ማንን ፈርስት ላይን ላይ ያለውን ሰውዬ ማለት ነው። ስለዚህ ይሄ ሪስፖንሲቢሊቲ አለበት። ፈርስት ላይን ላይ ያለው ሰውዬ ሪስፖንሲቢሊቲ ምንድን ነው? ፈርስት ላይን ላይ ያለው ሰውዬ ስልጣኑ ወይም ኃላፊነቱ አንደኛ ነን ማኔጀሪያል የሆኑ ሰዎችን ማስተዳደር፣ ሰራተኞችን፣ የኢምፕሎየሮችን እንቅስቃሴ ኮንትሮል ማድረግ፣ አካሄድ፣ የስራ ሁኔታቸውን፣ እነዚህ አይነት ነገሮችን ማየት። ከዛ በተጨማሪ ደግሞ ምንድነው ትልቁ ኢፌክቱ ያለው የስራ ሎድ ያለው ፈርስት ላይን ማኔጀር ላይ ነው። ስለዚህ ያለውን ችግሮችን ደግሞ ምንድነው የሚያደርገው? ችግር ካለ ያለውን የስራ አካሄድ ሁሉ ለሚድል ላየሩ ኢንፎርም ያደርጋል ማለት ነው። ስለዚህ በዚህ አይነት ልዩነት አላቸው። ሌላው ማኔጀር ነው የምንለው ነርስ ምን አይነት ስኪሎችን ሊያሟላ ይገባል የሚሉትን እናያለን። ስለዚህ እነዚህ ዋና ስኪሎችን እናያለን። የመጀመሪያው ስኪል ኮንሴፕቹዋል ስኪል እንላለን። ያ ምንድን ነው? ኮንሴፕቹዋል ስኪል የምንለው አንድ ማኔጀር የሆነው ሰው ሊያሟላ የሚገባው ስኪሎች ውስጥ አንደኛው ነው። ያ ማለት አንድ የሆስፒታል ሲኦ ሁሉንም ሆስፒታል ውስጥ ያለውን ከላይ እስከታች ያለውን ሁኔታ ኢንቫይሮንሜንት በእኩል አይን መመልከት አለበት፣ በእኩል አይን ማጫወት አለበት እና የኦርጋናይዜሽን ሪሶርሶችን ሁሉ ደግሞ በእኩል አይን ዲስትሪቢዩት ማድረግ ነው። ስለዚህ ኮንሴፕቹዋል ስኪል ማለት ይህንን ነው የሚያሳየው። ሁለተኛውና ወሳኛው ሂውማን ሪሌሽን ስኪል ነው። ይሄ ስኪል ለቶፕ ማኔጀር፣ ለሚድል ማኔጀር እና ለፈርስት ላይን ማኔጀር ሊኖራቸው ይገባል። ምክንያቱም ከሌሎች ጋር ያለው ህብረት ስኪል ማለት ነው። ያ ማለት ምንድን ነው? የኮሚኒኬሽን ስኪል፣ የሞቲቬሽናል ስኪል፣ ያለውን የሰዎችን ፐርሰናል ፕሮብለም የመረዳት ስኪል ወይም ክህሎት። ከዛ በተጨማሪ ደግሞ የሰዎችን ቢሄቪየር አንደርስታንድ ማድረግ እና የሰዎችን እዛ ያሉት ኢምፕሎየሮችን ቢሄቪየር አንደርስታንድ ካነገ በኋላ ለዛ ችግር ተገቢ ምላሽ እንደ ሰዎቹ ባህሪ መመለስ የሚችል ስኪል ሊኖረው ይገባል። በጣም ወሳኝ የሆነ ስኪል ነው። ሶስተኛው ቴክኒካል ስኪል ነው። ቴክኒካል ስኪል ስንል ለምሳሌ አንድ ኢመርጀንሲ ሄድ ለሆነ ማኔጀር ሊኖረው የሚገባው ቴክኒካል ስኪል አለ። ኢመርጀንሲ ውስጥ ምን እንደሚሰራ ማወቅ አለበት። ስራ እንዴት እንደሚሰራ፣ ኢመርጀንሲ ላይ ምን መሰራት አለበት፣ ምን መሟላት አለበት፣ እንዴት ነው ስራ የሚሰራው የሚለውን አክቹዋል ነገሩን ቴክኒኩን ማወቅ መቻል አለበት። እነዚህን ሶስቱን ካሟላ አንድ ሰው ሁሉ ነው የምንለው። ስለዚህ እነዚህ ሶስቱ ወሳኝ ነገሮች ናቸው ማለት ነው። ሌላኛው ማኔጀሪያል ሮል ነው። አንድ ማኔጀር ወይም አንድ ነርስ ማኔጀር ሊኖረው የሚገባው ሮል ሚናው ምንድን ነው? ሚናዎቹን በሶስት እንከፋፈላለን። አንደኛው ኢንተርፐርሰናል ሮል፣ ኢንፎርሜሽናል ሮል እና ዲሲሽናል ሮል ይባላል። እስቲ አንድ ባን ያለን ኢንተርፐርሰናል ሮል ማለት ሰውየው ሊተገብረው የሚገባ ሚናው። ኢንተርፐርሰናል ሮል ውስጥ ሶስት ዋና ነገሮች አሉ። የመጀመሪያው ይሄ ግለሰብ ይሄ ማኔጀር ፊገር ሄድ መሆን አለበት ይላል። ፊገር ሄድ ማለት ለተቋሙ ቅድሚያ የሚሰለፍ ተቋሙን በሁሉም ቦታ ሪፕሬዘንት የሚያደርግ በሴርሞኒ ቦታ፣ በግሪቲንግ ቦታ፣ በሚያወራበት ቦታ፣ በንግግር በሚያደርግበት ቦታ፣ በሚራመድበት ቦታ፣ በየትኛውም አይነት አጋጣሚ ተቋሙን ሪፕሬዘንት የሚያደርግ ለተቋሙ ግንባር ቀደም መሆን መቻል አለበት። ይህንን የዚህ ሮል ነው። ይሄ ሚና ሊኖረው ይገባል ማለት ነው። ሌላኛው ላይዘን ነው። ላይዘን ስንል ቅድም ነግሬያቸዋለሁ። ኢንቮልቭስ ፎርማል ኤንድ ኢንፎርማል ኢንተርናል ኤክስተርናል ኮንታክት። ይህ ምንድን ነው? ውስጥም ካሉ ሰዎች ጋር አንድ ለአንድ ያለውን ኮንታክት እና ኤክስተርናሊ ከውጭ ደግሞ ከተቋሙ ውጭ ከሌላ ተቋም ጋር ያለውን ኮንታክት በትክክል ኮኔክት አድርጎ ሊጓዝ የሚችል መሆን ይሄ ሚና አለበት። ይህንን ኮንታክት በትክክል ሊያስኬድ ይገባል ማለት ነው። ፎርማሊም በኢንፎርማሊም ይህንን ሊያደርግ ይገባል። ሌላኛው ኢንፍሉዌንሰር ነው እያለ ነው። ይሄ ሮል ኢንፍሉዌንሰር ሮል አለው። ኢንፍሉዌንሸር ነው፣ ተጽዕኖ ፈጣሪ ነው እያለን ነው። ከዛ በተጨማሪ ታለንት ነው እያለ ነው። ዳይሬክት ያደርጋል እያለን ነው። ሞቲቬት ማድረግ አለበት እያለ ነው። ይሄ ሚና ሁሉ ይጠበቅበታል ማለት ነው። ሁለተኛው ኢንፎርሜሽናል ሮል ነው። ይሄ የመረጃ ሁኔታውን ኮንትሮል የማድረግ ሮል። ያ ማለት መረጃዎችን ሞኒተር ማድረግ አለ፣ ዲሴሚኔት ማሰራጨት አለ፣ ሞኒተር ማድረግ አለ። ስፖክን ፐርሰን ተጠቅሞ ያንን ነገርን እንደገና መጠቀም መቻል ይሄ ሮል አለበት ማለት ነው። ሶስተኛውና የመጨረሻው ሮል ዲሲሽናል ሮል ነው። ውሳኔ መወሰን ሮል ሚና ሊኖረው ይገባል። በሰራተኞች ላይም በስራ ሁኔታም
ሪሶርስ አሎኬተር ይሄ የተቋሙ ሀብት ባለበት ቦታም በእነዚህ በሁሉ ነገር ላይ ውሳኔ የሚወስን አቅም ሊኖረው ይገባል፣ ሚና አለው ማለት ነው። ኦኬ ሌላው ፋንክሽን ኦፍ ማኔጅመንት ይህ ወሳኝ ነገር ነው። በኤግዚት ኤግዛም ላይ ሲንሸሪ ኤግዚት ኤግዛም ላይ በብዙ ሰዓት በፓብሊክ ፓርት ላይ አብዛኛው ጊዜ 3 እና 4 ጥያቄ ከዚህ ይመጣል ማለት ነው። ስለዚህ ምን ማለት ነው እናይለን። ፕላኒንግ ማለት ምን ማለት ነው? አብዛኞቻችሁ ምን እንደትዝ እንደሚላችሁ አውቃለሁ። ኦርጋናይዚንግ ማለት ምን እንደሆነ እንደምታውቁ እረዳለሁ። ግን እስቲ እኔም አብሬያችሁ ከናንተ ጋር ልሁን። ፕላኒንግ ስንል ገና ፊውቸር ልናደርግ ያለነው ነገር ነው። ገና አሁን ያደረግነው ሉኪንግ ፎር ፎርዋርድ ኦር ሉኪንግ ፎር ፊውቸር የምንመለከተው ነገር እና ዌን ዌር ዋት ብለን የደብሊዎቹ ኮሽኖችን አሟልተን ልንተገብራቸው ገና ምናቅዳቸው ባለን በኦርጋናይዜሽናል ሪሶርስ ዲፔንድ ሆነን ባሉን በሰው ኃይል ሂውማን ሪሶርስ ዲፔንድ ሆነን ገና ወደፊት ልንተገብራቸው ምናቅዳቸው ነገሮች ፕላኒንግ ይባላሉ። ሶ እዚህ ጋር እንደሚለው ፕላኒንግ ኢትስ አ ፕሮሰስ and its aim is to achieve a coordinate and consistent set of operation aim and desired objective። ያ ማለት ምንድን ነው? ፕላኒንግ ስንል ኢንቴሌክቹዋሊ ኢትስ አ ፕሮሰስ ነው። አላማን አቺቭ ለማድረግ ኮኦርዲኔት ሆነን ይሄ በህብረት ሆነን ኮንሲስተንሲ በወጥነት በህብረት በመሆን እና የተሰጠንን የኦፕሬሽናል ጌምን ወይም ጎልን ሴት ለማድረግ ወይም ያን አላማችንን ኦብጀክቲቭን ዲዛይር ለማድረግ የምንተገብረው ነገር ነው ማለት ፕላኒንግ ምንለው ይሄንን ነው። ሁለተኛው ኦርጋናይዚንግ ነው። ኦርጋናይዚንግ ማለት ምን ማለት ነው? አንድን ፕላን ኦርጋናይዜሽናል ፕላንን አቺቭ ለማድረግ ኦብጀክቲቮችን እናውጣለን። እነዛን ኦብጀክቲቮችን ለሰዎቹ ማከፋፈል፣ የስራ ክፍፍል ማድረግ። ለምሳሌ ለከበደ ዳታ ኮሌክት ማድረግ የሚቀለው ከሆነ ኮሌክት ማድረግ፣ ከበደ ጽሁፍ መጻፍ ትልቁ እንትኑ ከሆነ አከፋፍለው መስጠት። ያ ምንድን ነው? ኦርጋናይዚንግ ነው የምንለው። ሶ ዋንስ ዘ ኦብጀክቲቭስ ሃዝ ቢን ኤስታብሊሽድ የፕላኑ ኦብጀክቲቮቹ ስታብሊሽ ሆኗል፣ ኦልሬዲ ወጥቷል እና ስሩ ፕላኒንግ ማኔጅመንት። ስለዚህ ያንን ፕላንን ደግሞ ለሰዎቹ አከፋፍሎ መስጠት ምንድነው የምንለው? ኦርጋናይዚንግ እንላለን። ሶስተኛው ስታፊንግ ነው። ስታፊንግ ማለት ምን ማለት ነው? ስታፊንግ ስንል ለምሳሌ ከበደ ኤክስፒሪያንስድ የሆነውን ነገር ለከበደ መስጠት መቻል አለብኝ። ነርስ ከበደ ኤክስፒሪያንስድ የሆነው ሄልዝ ኤዱኬሽን ከሆነ ለከበደ ሄልዝ ኤዱኬሽን እሱ ስኪል በሆነ የሆነውን ነገር ለእሱ መስጠት አለብኝ። ዝም ብዬ በጅምላ መስጠት አይደለም። ያ ማለት ስታፊንግ ነው። ስታፊንግ ማለት ልክ ሰዎቹን በሚችሉት ነገር ላይ በጣም 100% እርግጠኛ በሆኑት ነገር ላይ ኮንፊደንስ ባላቸው ነገር ላይ ሞቲቬትድ በሆኑት ነገር ላይ ማሰማራት፣ ማከፋፈል ስታፊንግ ይባላል። ሌላኛው ለማኔጅመንት ሄርት የሆነው ወይም ትልቁን ፓርቲ ያዘው ዳይሬክቲንግ ነው። ዳይሬክቲንግ ማለት ሞቲቬቲንግ ነው፣ ሱፐርቪዥን ነው፣ ኮንትሮሊንግ ነው። በቃ ብዙ ነገር ነው። ጋይዲንግ ነው። ለአንድ ማኔጅመንት ባክቦን ነው ማለት ነው ዳይሬክቲንግ። ስለዚህ ሞቲቬት ያደርጋል፣ ሱፐርቫይዝ ያደርጋል። ስለዚህ እንደዚህ ነገሮችን ያደርጋል። ግን ይሄ ዳይሬክቲንግ ትልቁ ነገር የአንድ ተቋም ፕላኑ ኢፌክቲቭሊ እና ኢፊሽንትሊ አቺቭ እንዲሆን ትልቅ ሚና አለው። ኢፊሽንትሊ ሲባል በሚኒማም ሪሶርስ፣ በትንሽ ሪሶርስ፣ በተቋሙ በኦርጋናይዜሽናል ሚኒማም ሪሶርስ ኢፌክቲቭ የሆነ ሪዛልት እንዲመጣ ዳይሬክቲንግ ይዝ ወሳኝ ነገር ነው። አንድ ተቋም ፕላን ሊያወጣ ይችላል፣ ኦርጋናይዝ ሊያደርግ ይችላል። ዳይሬክቲንጉ ከተበላሸ ግን ይሄኛው የማኔጅመንት ስርዓቱ ኮምፕሊትሊ ተበላሽቷል ማለት ነው። ስለዚህ አንድ ተቋም ኢፌክቲቭ እና ኤፊሽንት የሆነ ሰክሰስፉል የሆነ ፕላኒንግ አቺቭመንት እንዲኖር ዳይሬክቲንጉ ወሳኝ ነገር ነው ማለት ነው። ስለዚህ በኦርደሪንግ፣ በሜኪንግ፣ ሱፐርቪዥን፣ ሊዲንግ እነዚህ አይነት ነገሮችን በማድረግ ዳይሬክቲንግ እንላለን። ሌላኛው ኮንትሮሊንግ ነው። ኮንትሮሊንግ ማለት በቃ በአጭር አማርኛ ስራ እንዴት እየተሰራ እንደሆነ እየሄደ ኮንትሮል ማድረግ፣ አቴንዳንስ እንደመምራት። ዛሬ ከለ መጥቷል አልመጣም፣ አለ የለም፣ ይሄ ስራ ተሰርቶ አልሰራም። ኮንትሮሊንግ ይሄ ነው። ኢናፍ አለቀ። ሌላው የመጨረሻው ኢቫሉዌሽን ነው። ኢቫሉዌሽኑ የሰራነውን ስራ ፕላናችን ጋር አቺቭ አድርጓል ወይ የሚለውን ግምገማ ራሳችን ኢቫሉዌት እናደርጋለን። ስለዚህ ኢቫሉዌሽን ኢዝ ዘ ሞስት ኢምፖርታንት። ሶ ውድ የነርሲንግ ዩቲዩብ ሚሞሪ ቻናል ቤተሰቦቼ እንዴት የዛሬው ቪዲዮ እንደተመቻችሁ ተስፋ አደርጋለሁ።